ለምንድን ነው የምትገባ? መስጊድ ተቃጥሏል አጠፋልኳቸው። ገና አንተም ትቃጠላለህ። ፖሊስ ነው ይሄን ያለው። ገራችሁ ገና አንተም ትቃጠላለህ። እኔ አልቃጠልም። እኛ ነፍስ ለማጥፋት አልተፈጠርንም እንጂ መሳሪያ የሌለው ሙስሊም አንድም የለ። ጭቃ ነበር የምናደርግ አልኩት። ግን ለማጥፋት አልተፈጠርንም እኛ አልተፈጠርንም። መቶህን አንድ ሶስት ሰው ይገልሃል። እንዲህ እየተነባበር ለመስገብገብ እየተስገበገብ መቶህን አንድ ሰው ሁለት ሰው ይገልሃል። ግን አልተፈጠርም ለማጥፋት። የትም ይሁን የት፣ አማራ ክልል ይሁን ኦሮሚያ፣ በሙስሊሙ ላይ የሚደርስን በደል እንቃወማለን፣ አምርረን እንቃወማለን። ሙስሊሙ ደግሞ በዚህ ጉዳይ ላይ አይደራደርም።